ሰላም ጤና ይስጥልኝ። ውድ እና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ዛሬ አንድ እህታችንን ማለት ነው፣ በአረብ ሀገር የምትኖር እህታችን ያላት ከሷ ማለት ነው ካላት ተሞክሮ ወይም ደግሞ በስደት ላይ ያሳለፈችውን የህይወት ታሪኳን ታካፍለናለች ማለት ነው። እስቲ ወደ እሷ ደውላለሁ ማለት ነው። ሀይ ሀይ፣ ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እኔ ስሜ መስከረም እባላለሁኝ። ያለሁት ቤሩት ነኝ። ያው ትውልዴ ደግሞ ኢትዮጵያ ነኝ። እድገቴ ደግሞ ስማ ወጭጫ ማርያም ትባላለች። ያው ባለኝ አቅም በራሴ በደረሰው ምክንያት ያው ለመናገር እሞክራለሁ። ያው ከእኔ ትምህርት ለመውሰድ ያው እናንተም ጠብቃለሁ ማለት ነው እና ስግደት ዓለም ስኖር ወደ 7 ዓመት ነው እና ጓደኛ ነበረኝ ማለት ነው። ከሱ ጋር ብዙ ቆይቻለሁኝ። አጋጣሚ ያው እዚህ ሆኜ ብዙ ነገር አደርግ ነበር። ያው ብሮችን፣ ምኖችን፣ ሁሉም ነገር ለሱ ነበር ምልከው ማለት ነው። ስልክ ለቤተሰብ 5 ሳንቲም አልልክም፣ ሁልጊዜ ለሱ ነበር ምልከው ማለት ነው። በቃ የቆየው ስደውልለት ምናምን አጠገብሽ ነኝ አብሬሽ ነኝ በቃ ችግር የለም ምናምን ምናምን ይለኛል፣ ሁሉም ነገር ማለት ነው። ሳውዲ አረቢያም ሰርቼ ኢትዮጵያ ስገባ ማለት ነው ግማሹን እንዳለ በሱ ነው ያጠፋሁት። እና መላ ስግደት ላይ ላላችሁ ማለት ነው እንዲሁ ሰው ሀገር ላይ አረብ ሀገር ለምትሰሩ በሙሉ ያው ትምህርት የመሰለ ነገር የለም። ትምህርት ያው ከኔ አይታችሁ ላታደርጉትም ትችላላችሁ ማለት ነው። እውነት ነው። እና በጣም በጣም የሌለ ብር ነው ያጠፋሁት ማለት ነው። አዎ፣ እኔ ለምሳሌ አሁን ስለ አንቺ እኔ በደንብ አውቃለሁኝ። አንደኛ ማለት አንቺ ራስሽ የደረሰብሽን ልትገልጽ ትችያለሽ። ግን ማለት እኔ እና አንቺ ደግሞ አንድ ሰፈርም ከመሆናችን የተነሳ ብዙም ነገር አውቃለሁኝ ስለ አንቺ ማለት ነው፣ ምን ያህል ምን ነገር እንዳሳለፍሽ እና ግን ከአንቺ ከራስሽ አንደበትሽ በሚል ነው እንጂ እኔ አውቃለሁ ስለ አንቺ። አንቺ ለቤተሰቦችሽ ያላደረግሽው ለእሱ እንዳደረግሽለት በደንብ አውቃለሁኝ። ግን ደግሞ አንቺ በራስሽ አንደበት ስትገልጹ አሪፍ ነው ብዬ ነው። እና ቀጥይ እንግዲህ። አሁን ያው በመላ ያው በምታዩኝም ወይ በምሰሙኝም ያ እንግዲህ ያው ለሁላችንም ትምህርት ነው። ከእንግዲህ ወዲያ እኔ ያው ትምህርት ወስጃለሁ ማለት ነው እና ብዙ ከሱ ጋር 7 ዓመት አብረን ነበርን በጓደኝነት። ያው አላወኩኝም እንዲህ ይመጣል ብዬ ወይ እንዲከሰታል ብዬ መቼም አልገመትኩኝም ማለት ነው። ግን አጋጣሚ በቃ ለቤተሰቦች ይሄ ማልሆ ነው አክል እሱ ነበር ነው እዚህ ቤይሩት ላይ እየሰራው እያለ እንዳለ ብሬ በሱ ጋር ነበር መልከው በባንክ ቤት ማለት በራሴ ስም ሳይሆን በእሱ ነበር ስም መልከው እንዳለ አንድ እንደሌላ አጥፍቶ ነው የጠበቀኝ ማለት ነው። ቤት እየሰራ እንደ በጣም ይገርማል። እውነቴን ነው የምላችሁ፣ በጣም ያሳዝናል። አሁን ቤት ምናምን እየሰራ ነው እያለ ብዙ ነገር በቃ ማይለ የለም ነበር። በጣም ይወስ ነበር ከምንም በል ፎቶ እያነሳ እንደሚልክልሽ ነበረ ማለት እኛ ኢትዮጵያ ሄደሽ ከማየትሽ በፊት ቤሩት እያለሽ ለአንቺ የሚልክልሽ ፎቶ እንጂ ባለትዳር እንደሆነ ሳይሆን ለአንቺ እየላከልሽ የነበረው ፎቶ ወይም ቤት የሚሰራውን ምን ማድረግ እንደነበረበት አንቺ ለእኔ በምትነግሪኝ ሰዓት ማለት ነው። አሁን እህቴ ትክክል ነሽ እሱ ላይ ማለት ነው። ሁሉም ነገር የልጆቹን ወይ የልጁን ወይ እንዲያግብቻሉ ብሎ አንድ ቀን ካፍ ወጥቶት ነበር። እኔ ቤሩት ላይ 4 ዓመት ስሰራ ማለት ነው አንድ ቀን ሁልጊዜ የሚያሳየኝ ፎቶ እና አጣም ያው ከሰፍ ተደውሎ ተነገረኝ። እኔ ደግሞ ሰፍ ማንኛውም ሰው አላምን ከእሱ አንደበት እስከምትሰማ ስል ነበረ። ልክ ነሽ። አንቺ ግን እዚህ እያለሽ እሱ አግብቶ የራሱ ህይወት እየኖረ እንደሆነ በተነገረች ሰዓት ግን አንቺ ያንን ሁሉ አላመንሽም ነበረ። ምክንያቱም ራሴ እጄ በአይኔ እስከማይ አላምንም ነበር። እናትሽ ሳትቀር ነግራሻለሽ ለአንቺ? ሁሉም በቃ ኢትዮጵያ በደወልኩ ቁጥር ቤተሰቦቼ ጋር ማንኛውም ሰው በአደጋ ራሱ ከደወልኩኝ ይነግሩኝ ነበር ስለሱ ስም ማለት ነው። ይሄን ይሄን ሲሉኝ ምንም ላምን አልችልም። ከእሱ አንደበት ነው ስጠይቀው ደግሞ ይዋሸኛል። ያው እኔ አንቺን እወዳለሁ፣ እንዴት ጥዬ አንቺን እሄዳለሁ፣ ይሄ ነው ይሄ ነው ስል ደግሞ ያው ማመን እሱን ማመን ነበር። በጣም ማምኖ እሱን ነበረ። አንቺ ግን በገባሽበት ሰዓት እሱ የስንት ልጅ አባት ነበረ? 2 ልጅ ነበሩት። ሁለት ልጅ አይደለም ያው ነበር፣ አንደኛ ሰጡ ነበረች። አንድ ወልዶ ሁለተኛ እርጉዝ ነበረች።
እኮ አሁን አንቺ ግን ይህን አመት ሙሉ ያሳለፍሽውን በሱ ነው ብርሽን የጨረሽው። አሁን ብዙዎቻችን እኛ አንማርበትም። ይሄ ከአንቺ ብዙ ነገር መማር እንችላለን። ሲቀጥል አንቺ ብቻ ሳትሆኚ ይሄ በብዙዎቻችን ውስጥ ያለፈ ላይፍ ነው። ግን እንደዛም ሆኖም ግን አንቺም ደግሞ ያን ጊዜ ብዙ ሰው አንቺን ሲመክርሽ ነበር። ቤተሰብ ሁሉ ተይ ይሄ ልጅ አይሆንሽም፣ ምንም ነገር አታድርግ እየተባልሽ ቤተሰብንም አትሰሚም ነበር። ለምን ይሄ ፍቅር የሚባል ነገር ነው አንቺንም እንደዛ ሊጎዳሽ የቻለው። በነገራችን ላይ አንዳንዴ ብዙ ጊዜ ምላስም ሰውን ያሳምናል። ልጁ አሳምኖሻል። ሁለተኛም ልታምኙም የቻልሽው አንቺ ኢትዮጵያ ሄደሽ ከአንቺ ውጭ ሌላ ብሎሽም አካውንቱን ሁሉ በሱ ስም አርግተሽ ነው የመጣሽው ብርሽና። ትክክል ነሽ። አሁን ሁሉም ነገር በሱ ስም ነበረ። ያው አምነዋለሁኝ። አንደኛ ደረጃ ደግሞ የሰፈር ልጅ ነው። ያው እንደዚህ ከዳኛለም ወይ እንዲያገባልም ብዬ አልጠበቁትም ነበር ማለት ነው ለሱ እና ያው ይሆነኛል፣ አብረን እንኖራለን፣ እኔም ያው ሰርቼ የተሻሻለ ነገር እንይዛለን ብዬ ነበረ። ያው አጋጣሚ እንደዚህ አይነት ተከሰተ። እውነት መላ ለስግደት ላይ ላላችሁ በሙሉ እኔ አንድ ያው ከኔ አንደበት የምመክራችሁ ነገር ካለ ለወንድ ልጅ ብር አትላኩ፣ እንኳን ገባችሁ ማለት ነው። እውነት ነው። በተለይ አሁን ብዙ ጊዜ እንኳን አይደለም አንቺ በጓደኝነት ህይወት ውስጥ ሆነሽ ብር በሱ ስም ማድረግ አይደለም፣ ብዙ ባለትዳር ሆነው ባልና ሚስት ሆነው ትታ መታ እዚህ ስንት ነገር ነው ኢትዮጵያ ላይ የሚፈጠረው ማለት ነው። እንኳን አንቺ ገና ትዳር ያልያሽ አብረሽው በጓደኝነት ብቻ በሱ ስም አካውንት አርግተሽ ቤት እንዲሰራ ይህ ሁሉ ኃላፊነት የሰጠሽው እና እንኳን አይደለም አንቺ እንደዚህ አይደለም ትዳር የያዙ ሰዎች እንኳን ራሱ አሁን የሚታመኑበት ሰዓት አይደለም። አዎ ትክክል። እና እኔ አልኩሽ እኮ እህቴ፣ እኔ ቤሩት ላይ ስሰራ እውነቴን ነው የምላችሁ ማለት ነው 5 ሳንቲም በእጅ ማስቀምጠው ነገር የለም። 5 ሳንቲም እንዳለ ወር ሲመድሱ ነበር የምልከው። ለምን ዛሬ ከእናት ቤት የራስ ቤት ይሻላል ብዙ ነገር አደርጋለሁ ምናምን ብዬ በጣም አስብ ነበር ጭንቅላቴ ማለት ነው። በጣም የተከሰተው ነገር በጣም ያሳዝናል። እውነቴን ነው የምላችሁ እህቶቼ፣ መላ ለሰው ሀገር ላይ ያላላችሁ በሙሉ ስግደት ላይ ላላችሁ ይህ ምክር ግን ይድረሳችሁ። ለእናንተ ትምህርት ነው። እውነት ነው። ብዙዎቻችን የምንሸወደው በእንደዚህ ነው፣ አለመስማት ነው። አሁን አንቺ ከራስሽም አልፈሽ ለሌላም ሰው ትምህርት ልትሆኝ ትችያለሽ። እኔ በራሴ ራሱ ብዙ ጊዜ እልሽ የነበረ ነገር ማለት ነው ግን እና ሁላችንም ሲደርስብን ነው ያ ነገር የሚገባን ማለት ነው። እና ከአንቺ ብዙ ሰው ሊማርበት ይገባል። ህይወት ይቀጥላል። ግን አንቺ አሁን 7 ዓመት ሙሉ እድሜሽን የጨረሽበትን እሱ ግን የራሱን ህይወት ሲኖርበት በጣም ከባድ ነው። ግን አንዳንዴም ያው እኔ እንጃ እንዴት ብዬ እንደምናገርሽ፣ ይህ ፍቅር ተብሎ የሚገባበት ነገር ሰውን ምን ያህል እንደሚጎዳ አንቺን የ7 ዓመት ህይወትሽን አጨልሞ እሱ የራሱን ህይወት ግን ብርሃን እያደረገ በአንቺ ገንዘብ ማለት ነው። አንቺ እዚህ አረብ ሀገር ደም እየተፋሽ እሱ ኢትዮጵያ ላይ ቅብርር ብሎ አንቺ የምትልኪለትን ሳምሰንግ እና ወይም ደግሞ ተች ስልክ ይዞ ይንቀሳቀሳል። አንቺ ግን እዚህ ጋር ምን እንደምትወኝ ዛሬ ሳት ቤት እንዳደርሽ ወይም ምን እንደሆንሽ ሚያይ የለም አይሻ። ግን እሱ ግን ቅብርር እያለ እየኖረ ነበረ። አንቺ ወይስ ዘላለም አረብ ሀገር ትኖራለች ኢትዮጵያ መታ አታየኝም ብሎ ነው? ምን አስቦ እንደዚህ ነው? በቃ ይሄ ምን ያህል ሀሳብ፣ ምን አይነት ጭንቅላት ያለው ሰው እንደሆነ እግዚአብሔር ብቻ ነው ያላቅም። አሁን እንደገና ደግሞ ይህን ሁሉ ነገር ሲወራለት ራሱ ያው ላኪልኝ፣ ይሄ ነገር በጣም አያምንም። በጣም ራሱ ውሸታም ነው እንጂ የሚያደርገው እውነታም አድርጎ አያውቅም ማለት በጣም በቃ ይህን ራሱ ይህን ሰምቻለሁ ስለው መስኪያራ እንደዚህ አይደለም በቃ ይሄ ነው በቃ ብዙ ነገር ነው ከእሷ አንደበት የምሰማው ማለት ነው። ደግሞ እኔ ለማሳመን ነው በቃ የሚጣጣረው ብዬ ራስ በራስ ሄዳለሁ እኮ። ለምን እንደሆነ ታውቂያለሽ? አንቺን ሊያሳምንሽ የቻለው ምክንያቱም አንቺ እንደምትወጁ ያውቃል በደንብ አድርጎ አንቺ እንደምትወጁ ስላወቀ ምንም ነገር ቢልሽ ታምኘዋለሽ። መስከረም ሳ ይሄ እኮ ነው ችግሩ። ያም ነው አንድ ነገር ችግር እና ሳውዲ አረቢያ እንኳን ሰርቼ ማለት ነው እውነቴን ነው የምላችሁ 5 ሳንቲም ያደረኩት ነገር የለም። እንዳለ በቃ ነጋ ጠባ ስወጣ ከእሱ ጋር በቃ ከባንክ ቤት አውጪ ይሄን እናጥፋ ይሄን ነው በቃ እሱን ያውቃል። በጣም ነው የምወደው
ከምንም በላይ እውነት አንዳንዴ ከቤተሰቦች ሁሉ አስበልጬ ነው የምወደው። ግን ወገኖቼ መላ ስግደት ላይ ያላላችሁ በሙሉ እውነት ነው፣ አንዳንዴ ቤተሰብ ይጎዳል ይባላል፣ ግን ቤተሰብ ይጠቅማል፣ በጣም ይጠቅማል። እና ለማንም ሰው እጃችን አንስጥ። እኛ ሴቶች ስንባል ለማንም ይወደናል ለተባሉ ሁሉ እጃችን አንስጥ፣ ልባችን አንስጥ። እውነት እኔ በጣም የተጎዳው ውስጤ ነው፣ ውስጤ በጣም የተሰማኝ። ይህን ብዬ ለመንገድ ራሱ ይከብደኛል። ህይወት ይቀጥላል። አንቺ ስንት ነገር አስበሽ አለመሽ በቃኝ ብለሽ ስደት ሀገሬ ስትገቢ ይሄን አይነት ነገር ሲገጥምሽ ድጋሚ ስደትን ስትመኝ ይሄ በጣም ከባድ ነገር ነው እና ለማንኛውም ብዙዎቻችን ልንማርበት ይገባል። ከእሷ ታሪክ ማለት ነው ብዙዎቻችን የምንሸወደው እንደዚህ ነው። ብር ቀድመን እንልካለን ለወንድ ልጅ ጓደኛዬ ነው ብንላለን፣ እኔ ከአንቺ ውጪ ምናምን ይላል። እነሱ ምላስ አላቸው፣ እኛም እንሸወዳለን። በዚህ ምክንያት አገራችን ስንገባ ግን ይሄ ነው የሚገጥመን። እኔ እሷ የሰፈሬ ልጅ ናት፣ ብዙ ጊዜ በፊትም ትነግረኛለች፣ እሱን ጓደኝነት ይዛ እያለችም። ግን ደግሞ ኢትዮጵያ ደግሞ ስትገባ የገጠማት ይሄን የመሰለ ታሪክ ነው። ብዙ ጊዜ ቤተሰቦች ይነግሯታል፣ ልጁ እንደዚህ አይነት ህይወት ላይ ነው ያለው፣ ልጁ ትዳር ይዟል ስትል ማንንም አትሰማም ነበረ ልጅቷ በጊዜው። ራሷ ገብታ ግን አገሯ ራሷ አይታ ሰምታ ስትመጣ ይኸው ድጋሚ ወደ ስደት ማለት ነው። አስቡ 7 ዓመት ማለት ምን ያህል እንደሆነ ረጅም እድሜ ነው። እና እንደዛም ሆኖ ድጋሚ ወደ ስደት መምጣት ማለት በጣም ከባድ ነው። እና ለማንኛውም ብዙዎቻችሁ ከእሷ እንማርበታለን። ብዙዎቻችንም የራሳችን የሆነ ታሪክ አለን። ግን እንደዛም ሆኖ ደግሞ የእሷ ደግሞ በጣም ከባድ ነው። ይህ ፍቅር ተብሎ በቃ ደግሞ በተለይ ወንድ ልጅ እንደምትወጂው ግልጽ አድርገሽ የነገርሽው ለታ ያን ጊዜ ነው በቃ እሱ ለሱ በር የተከፈተለት ማለት ነው። እና ብዙዎቻችን በስደት ላይ ያለን ልንማርበት ይገባል ነው ምለው። መስክዬ እንግዲህ በመጨረሻ ሰዓት የምታስተላልፊው መልእክት ካለሽ። እኔ ከይቅርታ ጋር ያው ምንም አስተላልፈው ነገር የለም። ያው ሁላችሁም በእኔ ትምህርት ውሰዱ ብዬ እላለሁኝ። ያው እሺ፣ ሰላም እና መልካም ሰላም ለሀገራችን ይሁን። ኢትዮጵያ ለዘላለም ትኑር። እና እንግዲህ እንዳያችሁት እንደሰማችሁት እሷም ያስተላለፈችው እህታችን እኛ ልንማርበት ይገባል። በተለይ በስደት ላይ ያለን ልጆች ነን ይሄ ነገር የሚደርስብን እና ይሄ ነገር አሁን ይሄ ከእሷ ትምህርት ወስደን ማለት እንደዚህ አይነት ነገር ማድረግ እንደሌለብን የእውነት በቃ ብዙ ልጆች አረብ ሀገር ስንት ዓመት እድሜ ያስቆጥረው ኢትዮጵያ ሲገቡ ይሄ ነገር ነው የሚገጥማቸው እና ከእሷ ልንማርበት ይገባል እላለሁኝ። በጣም ነው የማመሰግነው መስክዬ። እንግዲህ የዛሬው የዩቲዩብ ቻናላችን ይህንን ይመስላል። ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ቤተሰብ እንድትሆኑልን በአክብሮት እንጠይቃለን። መልካም ጊዜ። የምር ያምራል።